የተለያዩ የኢንቨስትመንት ፍቃድ ወስደው በገቡት የውል ስምምነት ባጸደቁት የስራ ፕሮግራም መሰረት ስራቸውን ያላከናወኑ የተለያዩ በማዕድኑ ዘርፍ ላይ የተሰማሩ ባለፍቃዶች አስፈላጊውን ህጋዊ ምርመራ በማድረግ ፍቃዳቸው መሰረዙን የማዕድን ሚኒስትር ኢንጂነር ታከለ ኡማ ገለጹ። ማዕድን ለግብርና፣ ማዕድን ለማኑፋክቸሪንግ እና ለወጪ ንግድ ስለምንጠቀምበት እና አጠቃላይ ሀገራዊ ምርቱን ስለሚያሳድግ በዚህ ውስጥ ያሉ ተዋናይ ሁሉ በዚህ ማዕቀፍ ውስጥ እንዲሰሩ ይፈለጋል። እንደዛም ሆኖ በጣም መልካም ስራ የሚሰሩ ኩባንያዎች አሉ። የተሻለ ውጤት ያመጡ ኩባንያዎች አሉ። የተሻለ ውጤት ያመጡ ፈቃድ ከኛ ወሰዱ አሉ። በዛውም ደግሞ ፈቃድ ወስደው መንግስትና ህዝብ ከነሱ የሚፈልገውን ውጤት ያላመጡ፣ ባስገቡት የስራ ፕሮግራም ያልሰሩ፣ ባስገቡት የህግ ማዕቀፍ ያልሰሩ እና በሀገራዊ ህግ ውስጥ ሚናቸውን ያልተወጡ ኩባንያዎች ላለፉት ወራት ተገምግመዋል፣ ተለይተዋል፣ ተጠንተዋል፣ በህግ ሂደት ተለይተዋል። በዚሁ መሰረት አጠቃላይ እንደ ሀገር ወደ 900 አካባቢ የሚሆኑ ፈቃዶች ተሰርዟል። የማዕድን ሚኒስቴር ኢትዮጵያና ዜጎቿ ከማዕድንና የተፈጥሮ ሀብቶች የሚገባቸውን ያህል እንዲጠቀሙ የተለያዩ ሪፎርም ስራዎች በማከናወን ላይ ይገኛል። በተለይ በዘርፉ ላይ እንቅፋት ሊሆኑ የሚችሉትን በመለየት እርምጃ የወሰደ ሲሆን 972 የማዕድን ምርመራ፣ ምርትና ኤክስፖርት ዙሪያ ፍቃድ የወሰዱ ፍቃዳቸው ተሰርዟል። አንደኛው የተሰረዘው በፍለጋ ላይ ያሉ የማዕድን ኩባንያዎች ናቸው። በማዕድን ፍለጋ ላይ ያሉ ኩባንያዎች በትንሹ 4 ዓመት፣ በትንሹ 5 ዓመት፣ 6 ዓመት እስከ 10 ዓመት ይቆያሉ። እነዚህ ዓመታት መንግስት የጣለባቸው አደራ አለ፣ የገቡት ውል አለ፣ መንግስትና ህዝብ ደግሞ ከነሱ ይፈልጋል። ሰላላላም አሉ። በአጠቃላይ በፍለጋ ላይ የተሰማሩ ውጤት ያላመጡ፣ በገባነው ውል መሰረት ያልሰሩ እነሱ ተሰርዟል። ሁለተኛ የማዕድን ፈቃድ ወስደው የማዕድን ፈቃድን ማዕድን ለማውጣትና ለሀገራዊ ምርትም ይሁን ለወጪ ንግድ እንድንጠቀም በገባነው ውል መሰረት ያልሰሩ እነሱም ተሰርዟል። ሶስተኛ ከወርቅ ውጪ ያሉ፣ ወርቅ በብሔራዊ ባንክ በኩል ስለሆነ የምንሸጠው፣ ከወርቅ ውጪ ያሉ የማዕድናት ዝውውርና የማዕድናት ንግድን ወስዶ እስካሁን መንግስትና ህዝብ በሚፈልገው መንገድ ያልሄዱ ለኮንትሮባንድ የተጠቀሙበት በህገወጥ መንገድ የኢትዮጵያ ማዕድን ወደ ውጭ የሚሸጡ ኩባንያዎች ከ800 በላይ እነሱም ተሰርዘዋል። የማዕድን ሚኒስቴር ከዚህ በፊት ፍቃድ የሚሰጠው በምክር ቤት ነበር። በዚህ መሰረት በባለፉት 2 ዓመታት ለ16 ኩባንያዎች የከሰልና የወርቅ ስራ ላይ ለተሰማሩ ፍቃድ ሰጥቷል። በአሁኑ ሰዓት የካዲስተር ስርዓት በመገንባት አንድ ኩባንያ በማዕድኑ ዘርፍ ላይ ለመሰማራት ሲፈልግ የተቀመጠለትን ህግና ደንብ ማሟላት እንደሚጠበቅበት ሚኒስትሩ ገልጸዋል። አሁን ያደረግነው ካዲስተር ስርዓት ነው የገነባነው። ካዲስተር ስርዓት ላይ ካመለከተ በኋላ ያመለከተውን ነገር ሙሉ በሙሉ ይታይና በውጭ ጉዳይ በኩል በእኛ ሀገር ውጭ ባሉ በእኛ ሚስዮንና ዲፕሎማቶች በኩል ይጣራል። ዱ ዲሊጀንስ የሚባል እንሰራለን ማለት ነው። አሁን ይሄኛውን በመስራታችን ኩባንያዎች በብዛት ሰክሰስፉል አሉ ነው። እየመጡ ያሉ ኩባንያዎች ደላላ ኩባንያዎች ናቸው። በሰው ይመጣሉ፣ የሀገር ሰው ኢትዮጵያን ይዘው ይመጣሉ። 1% 2% ሼር ሰጧቸዋል። ከዛ በኋላ ላይሰንስ ይወስዳሉ። 10 ዓመት 20 ዓመት ይቆያሉ። የትሉ ካፕም እንደዚህ አይነት ነው። ፖሊጂ ሲልም እንደዛ ነው። ሌሎችም ስሞቻቸውን ያልጠቀስኳቸው የተሰረዙት ብዙዎቹ እንደዚህ ናቸው። እና አሁን እየሰራን ባለው በተለይ ከዚህ በኋላ የምንሰራው ኩባንያዎች ያስገቡት ወረቀት ሳይሆን ከወረቀቱ ባሻገር በውጭ ጉዳይ በኩል በእኛ ሚስዮን በውጭ ሀገር ባሉ ሚስዮኖች እና ዱ ዲሊጀንስ ተሰርቶ የተረጋገጠ ኩባንያ ኤክስፒሪየንስ ያለው ካፒታል እና ቴክኖሎጂ ያለው ኢትዮጵያን ደግሞ ለኢትዮጵያ ፓርትነር መሆን የሚችል ኩባንያ። በሌላ መልኩ በባለፉት 11 ወራት ኢትዮጵያ ከወርቅ ምርት 513.9 ሚሊዮን ዶላር ማግኘቷን የማዕድን ሚኒስትር ኢንጂነር ታከለ ኡማ የገለጹ ሲሆን የውጭ ንግድ ማዕድናትን በስፋት በጥራት እንዲሁም በአይነት እንዲመረቱ በማድረግ በሀገራዊ የውጭ ምንዛሬ ግኝት ላይ እየተገባደደ በሚገኘው በጀት ዓመት ከቡና ቀጥሎ ሁለተኛ ከፍተኛ የውጭ ምንዛሬ ያስገኘ ዘርፍ መሆኑን ገልጸዋል።